And I speak of love, they'll say. አማን ነው ወይ? እንኳን አደረሳችሁ ለዳግማ ትንሣኤ ሀገሬ ልጆች። ዛሬ አካደላኝ እያፈላለ ንፋስ መጣና ፈንዲሻው እንደዚህ ነው። በዓል እንዴት ጋር እንዴት ነው? እኛ ጋር ያላችሁ እንደዚህ እያሳለፍን ነው። እንኳን አብሮ አደረሰን። አንዳንድ እኮ ሰው ያሳዝናችኋል አይደለ? ባይዘው በዚህ በይቱ እኔ ስንት ነገር አየሁ መሰላችሁ? ስንት ነገር ተማርኩ መሰላችሁ? ስንት ክፋት አወቅኩ መሰላችሁ? አንዳንዴ ማለት ነው ሰው እንደዚህ ክፉ ነው ይችላላችሁ። በቃ ስታስቡት በቃ የሆነ ላይ ወቅት ላይ ይመጡና ሰው መስሎ ቀርቧችሁ እና እናንተ በቃ ያላችሁ ነገር ትነግሯችኋላችሁ። ወደት መስሏችሁ ቀርቧችሁ በቃ ምስኪን መስሎ ቀርቧችሁ እና ከዛ በኋላ ከኋላችሁ እነሱና እናንተ ለመጣል ነው የሚመጡት። እኔ በሁሉም ያየሁት መቤቴ እንደ አንዳንዴ በቃ አንገታችሁ እንደታችሁ ወይኔ የሚጥላላችሁ ሁለት ሰው ልጅ ብላችሁ ታስባላችሁ። እንኳን አደረሰን ቤተሰብ ስታምሩ ሚሱ ከቤተሰብ ጎረቤቶቼ ጋር ቁጭ ብሎ ብቻ ትዝ ተደበረ ናፈቅ እንድታዩ እግዚአብሔር የሁላችንም ልብ ይፈውስ። ቆንጃ አይ ሳሚራ ማ ያቀልኝ ቤስ እንትን ማለት አያስፈልግም። ምንም መነጋገርም ራሱ አያስፈልግም። ስለ እነሱ መናገር አይፈልግም ነበር፣ ግን ያው ካያችሁ ተናገሩ ነው ያልኩት። አሁን የለቀቁትን ሰዎች የኔ ተከታዮች ባለፈ ራሱ ገብታችሁ ኮሜንት ሰጣችሁ አይቻለሁ፣ ግን እናንተም ያሏቸው ይሄ እኮ ቲጂ ሀበ ቲጂ ከፉና ሪታ ኤንዶ የሰሩ ስራ ነው ብላችሁ ተናገሩ። እናንተ ያሳዝናል። ብቻ ሳያልቅ ገና ነገር እኮ አላለቀም። ሳያልቅ እኮ ነው ገብተው ወደ አሁኑ ለቅቅ ያደረጉት። ካስተር ወይል ነው የምለው አይት ነው ወይ ካስተር ወይል ነው። ካስተር ወይል እኮ በጣም ቆንጆ ነው፣ በጣም ቆንጆ ነው። እመጣለሁ ነገ ወይ መጥቼ አንዳንድ ነገር ላይ ስለ ፀጉር ነው ያለ እመጣለሁ። ፕሮሚስ ገብቻለሁ ለሁላችሁ፣ እሰራላችኋለሁ ከአሁን በላይ ፀጉር ቪዲዮዎች ምናምን እመጣለሁ። ደህና ነኝ እግዚአብሔር ይመስገን፣ በጣም ደህና ነኝ። እና ሁላችሁም እኔ ስማችሁን ሳላውቀው ማለት ነው፣ እሺ እሺ፣ ስማችሁን ሳላውቀው በዚህ በበጎ ምግባር ላይ ተሳተፋችሁ የሀገሬ ልጆች ተከታዮቼ፣ በጣም ነው የማመሰግናችሁ። ሁላችሁን እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እኔ እንጃ ለእናንተ ምስጋና እውነት ነው የምላችሁ፣ በጣም ያጥረኛል፣ ቃላት ያጥረኛል ማለት ነው። በእውነት ነው የምላችሁ፣ በእውነት በጣም እንጃ እንዴት አድርጌ እንደማመሰግናችሁ አላውቅም። ይሄ ክሬዲት ለኔ አይደለም። ልጁ እንደውም ሲናገር ለሰማው ሪካሪካ ነው ያረለ የታ ተከታዮች ነበር ማለት የነበረበት። የኔ ተከታዮች ናችሁ እናንተ ናችሁ ይሄን ሁሉ ነገር አላደረጋችሁ። ማለት ነው ኤክስፔክት አላደረኩም እንደዚህ ታደርጋላችሁ ብዬ እግዚአብሔር በሚያውቀው መንገድ ኤክስፔክት አላደረኩም። እኔ እንጃ ዝም ብዬ ተናግሬ ግን በቃ ይሁን አለኝ ታሆናችሁ
ለካስ ተከታያለኝ ለካስ ሰው እስካሁን ድረስ ይፈልገኛል ለካስ እስካሁን ድረስ ሰው እኔ ብመጣለት ጥሩ አቀባበል ያደርግልኛል ራሴ ነው ለካስ የጠፋሁት እንጂ ሰው ይወደኛል ብዬ እምሬን ነው ብላችሁ በጣም ጭንቅላቴ እንዳስብ ነው የሆንኩት። ሲሪየስ ነው ብላችሁ በፌስቡክ ላይ በዩቱብ ላይ ተከታዮቼ በጣም ነው ሰርፕራይዝ ያደረጋችሁ። የምር ነው ብላችሁ እኔ እንጃ እኔ ኤክስፔክት አላደረግኩም። ስፔሻሊ ደግሞ ኳራንቲን በጣም ቆንጆ ነው ሹ ሊቪንግ ኒር ሚቢ አይ ውድ ቪዚት ዩ ኖ እዚኛ ጋር ነው አሜሪካ ያላችሁ ቪዚቲንግ ቪዛ እንልክልሻለን ብላችሁ እንዳለ አመሰግናለሁ። እመጣለሁ እኮ ኳራንቲን እንውጣና ማለት ነው። መጀመሪያ ጣሊያን ሄደን ከጣሊያን ቀጥለን ጉድ ጉዞ ወደ አሜሪካ ነው። ሶስት ሰዎች ናቸው ኢንቪቴሽን እንልክልሻለን ያሉኝና እላክልሻለሁ ማለት ነው። እና እመጣለሁ አሜሪካን ሀገር መምጣት አይቀርም። የተለያየ ሀገር ያላችሁ ጣሊያን 100% እንመጣ እርግጠኛ ነኝ። ስፔን ምናምን ምናምን ሆፕፉሊ እመጣለሁ። ግን ዱባይ መጪ ነኝ። ሌሎች መምጣት ይፈልጋሉ። ጅዳ ያዋጋይ ነው መጪ ነኝ። ወንድሞቼ ነው ያለው። ሌሎች ሀገሮች ላይ ግን መጥቻችኋለሁላችሁ። ካስተሮይል ነው የሚለው ግዛው ሁሌም ልጠቀም ወይ ስስሩ እንዳትጠቡ። እኔ ካስተር ቤትን ውስጥ ፊታችሁን ተቀቡ አልልም፣ ግን የፀጉራችሁን ፊት ለፊቱ ተቀቡት እና ደግሞ ካጠቡ ስትም ተቀቡት እንጂ ተቀብታችሁ አትተውት። በጣም ብዙዎችም ኮመንቶች ላይ እንደምታዩት ካስተር ዘይት ፀጉራችሁን ጎዳብን እያላችሁ እና እኔ ተቀባቡ እያችሁ አላቅም። አሁንም ነገም ከነገ ወዲያም ተቀቡ አላችሁ። ግን እንኳን አላረሰን በቃ ኳራንቲን እኛ ጋር በጣም የሆነ ታዩት ፋ ብለን ድምቅ ብለን አላችሁ ይችላል። አመሰግናለሁ በጣም በጣም ቴንክ ዩ። እና እንደዚህ ነው እኛ ጋር ኳራንቲን በስራ ነው ግማሽ ጊዜ የማሳልፈው፣ ግማሽ ጊዜ ነው ከልጆቼ ጋር ጸባቸውን በመንከባከብ ምግባቸውን በመስራት ልብሳቸውን በማጠብ ምግባቸውን አብረን በማብሰል እና እዛ እያደረገን ደስ ብሎን ነው የምናሳልፈው። እንጫወታለን። የትራምፕ ልማታችሁ አላ ልዘላችሁ እንዲ ዘለለ ዘለል ልበላችሁ እንዲ አሳጋችሁ እንዴ ስዘ እንዳደነግጡ በኋላ ተገልብጬ ማለት ነው። አሪታዬ ያላችሁ ዊልቸሩ ቤት እንደገዛሽ ንገሪኝ። ለቤተሰብ ፈልጌው ነበረ። አዎ ያላችሁማ ዊልቸሩ የት መሰራቱ የሚሸጠው ማለት ነው? ፒያሳ ከመሐሙድ ሙዚቃ ቤት ወረታችሁ ይረድላችሁ ያለ ቦታ ነው የሚሸጠው። እንደነገሩኝ 7500 ብር 7000 ምናምን ብር ኤኒዌይስ ወደ 8000 ያዙት እስከነው ተጃው እስከምናምኑ። ያው እኔ ደግሞ ባለፈው 10000 ብር ነው ያ 17000 ብር 17000 18000 20000 ብር አልኳችሁ እስከነው ተጃው እስከምናምኑ ስለሆነ ነውና ለዛ ነው። እና ደግሞ እኔ 20000 ነበር መስሎኝ የነበረው ማለት ነው። ለዛ ነው ለዛ አልኳችሁ ማለት ነው ዋጋው። እና ለዛ 20000 ብር መደባችሁ ሂዱ። ቡንቸሩ በጣም ምንጭ ቡንቸር ነው። ቆይ እማማ ዝናሽን ይዘዋቸው ሲሄዱ ያለውን ቪዲዮ ዳውንሎድ አድርጌ እኔ ህጋዊ ፍቃድ ስላለኝ አውርጃ አሳያቸዋለሁ። ታዩታላችሁ። በጣም ምርጥ ዊልቸር መጸዳጃ ያለው ገላቸውን መታጠብ ይችላሉ ሰዎቹ። በጣም ቆንጆ ነው። ካስተር ከሽንኩርት ውሃ ጋር ቆንጆ ነው። ልትታጠቡ ስትጠቀሙት ቆንጆ ነው። ሀይርታ በናትሽ ኦኬ። ጌታ ይባርክሽ አሜን። እና ልታጠቡ ስትሉ ብቻ ተጠቀሙት እንጂ ከታጠባችሁት በኋላ ስታጠቡት ራሱ ከፀጉራችሁ ሎ ፕሮቲ ከሆነ ሸፍናችሁት ስቲም ነገር እንዳገኝ አድርጋችሁ ታጠቡት። እንደዛች እፈልጋለሁ ማለት ነው። ሌላ የምታይቁኝ ነገር ምን አለ እስኪ ጠይቁኝና በዙ ወጣም ግን ማለት ነው። እና በኳራንቲን እኛ እንደዛ እናደርጋለን። ጧጧት ስፖርት እንሰራለን። ወተን እዚህ ጋርደን ላይ ገመድ እንዘላለን፣ ትራምፕሊን እንዘላለን። ሰኞ ማክሰኞ እዛ ጋር ተመርነዋለ ከታያችሁ መሬት ላይ ሰኞ ማክሰኞ አስፈረናል። ሰኞ ማክሰኞ እንጫወታለን። እዛ ዝናብ ጥበርሰለ ያጠፍታል። ሰኞ ማክሰኞ እንጫወታለን፣ ገመድ እንዘላለን፣ ትራምፕሊን እንዘላለን። ከዛ ቁርሳችን የውሃ መጠጣት ውድድር እናደርጋለን። ጠዋት ጠዋት እኛ ቤት ውስጥ ለወላጆች ማለት ነው ቪዲዮ ሰራላቸዋለሁ። ውሃ እንጠጣለን። ውሃ በደንብ አድርገን ትልቁ ቦትል ዋን ሊትር በሚይዘው ከልጆቼ ጋር ኮምፒቲሽን ማለት ነው። ቅዳሜ ነው ከአባታቸው ጋር 2 ሊትር ከልጆቼ ጋር ደግሞ አንድ ሊትር ውሃ መጠጣት እነሱ ግማሽ ሊትር ነን ሊትር ክትም አድርገን እንጠጣለን። ውድድር ማለት ነው። ለጤንነት ጥሩ ነው። በባዶ ወድ ማለት ነው። አንድ ነው 20 ሺ። አዎ አንድ ነው። አንድ ዊልቸር ነው 20 ሺ። ዊልቸሩ ግቡና ፌስቡክ ላይ የልጁ ዘካሪያስ ብላችሁ ግቡና እዛ ላይ መካም ሰለሞን ግና እዛ ላይ ዘካሪያስ ብለሽ ገብተሽ እዩ፣ ቼክ አድርጊው እና ዊልቸሩ እዛ ላይ ያለሽ ምን አይነት ዊልቸር እንደሆነ አይተሽም ከዛ በኋላ ግዢ ለምትፈልጊ ሰው ማለት ነው። እዛ ላይ ያለልሽ ወድሻለሁ። ኮይሴ ጓደኛሞች ነን ማሬ ናኒ አሜን። እሺ ይህን ውድድ ነው ማድረግሽ። እኔ የምኖረው አይ ሊቭ ኢን ዩኬ ዩናይትድ ኪንግደም ኦር ኢንግላንድ ያ ዱሜ ኤፕላንቱ ቪዚት አትላንታ ጆርጂያ ፕሊዝ ያ
ካም ካም እመጣለሁኝ ባይ ዘ ወይ እናታችሁ ሶስት ሰው ቪዚቲንግ ቪዛ ሲስር ቃል ገብቶልናል። ቃል መግባትም ሳይሆን ሁለቱ በጣም አውቃቸው የቅርብ ሰው ናቸው። እንላክልሽ ብለናል፣ ግን አሁን ግን ባለው ሁኔታ ላይ ፕላን የለንም የመምጣት ማለት ነው። ከነገሮች ሲረጋጉ ጣያኖች መጣለው ሚላ ነው መጣላችኋለሁ። ከዛ ደግሞ ኔክስት ደግሞ ናገ ደግሞ የአሜሪካ ወይ ደግሞ ኢትዮጵያ ድጋሚ መሄድ አይቀርም። ብዙ ጊዜ ድጋሚ ላለ ብቻ ይደርሽ ይመጣ ነው። ከዛ በኋላ ግን የተለያዩ ሀገሮች ይመጣል። ኤቭሪቲንግ ስለተስተካከለልኝ ማለት ነው። በጣም ነው የማመሰግነው በመልካምነትሽ ቀጥይ የኔ ቆንጆ አሜን። እኔ አመሰግናለሁ በጣም መልካምነት እኮ ጥሩ ነው። ጥሩ ሁሉ በእውነት ለሰው ልጅ ጥሩ ስታደርጉ ምንም አታስቡ። በእውነት መልካምነት መልሶ ይከፍላል። በዚህ ፐርሰንት 100% አምንበታለሁ። ኢትዮጵያ ላይ ያለው ካስተር ኦይል ኬት ይገኛል? እኔ ኢትዮጵያ ላይ እኔ ራሴ የምልከውን አውቃለሁ። ከዛ በተረፈ ግን እኔ ዩቱብ መተመላት ፈልግም ያገሬ ልጆች ለምን መሰላችሁ? እኔ ባለፈው እናንተ ምናልባችሁ ከኢትዮጵያ ስመጣ ኢትዮጵያ ላይ ኦሪጂናል ነገር የለም ብዬ አልኳት። ፕላን ጉሩፕ ተከፍቶብኝ የኔ ቪዲዮ እንዳይታይ ብዙ ነገሮች የተደረጉ ስለሆነ እናንተ ደግሞ አታሸነፉልኝም። ስለዛ እኔ አፌን ዘግቼ ቁጭ ማለት እችላለሁ። እናንተ ኢትዮጵያ ላይ ያገኛችሁትን ግዙ። እንደዛ ማለት ነው የምፈልገው። ሪታዬ እባክሽ የኢንዲጎ አሰራር አሳያችኋለሁ። ዩ አር ቢዩቲፉል ቴንክ ዩ ዩ ዶንት ኒድ ቪዛ ኢፍ ዩ አር ብሪቲሽ ፓስፖርት። ስለ ብሪቲሽ ፓስፖርት ቪዲዮ መስራት አለብኝ፣ እነግራችኋለሁ ታሪክ ማለት ነው። ከኢትዮጵያ ከተመለስኩ በኋላ ሰዎች ብዙ የሆነ ተቸገርኩ ይመጣ በሚል አክሻው ከኢትዮጵያ ከተመለስኩ በኋላ ፀጉራችን በጣም አስቸጋሪ ሁኔታ ላይ ነው የሚሆነው። ይበላሻሉ ሊነቀላል የዳና ፀጉር ይመጣችኋል። ፀጉሯ ከጥቅም ውጪ ነው የሆነው፣ ግን እየተመለሰላት ነው። ግን እስኪ ከኢትዮጵያ እንደመጣሁ የሰራሁት ቪዲዮ አለ እና እሱ ቪዲዮ ሁኔታ ወይም ፀጉር ው ከኢትዮጵያ ከመጣሁ በኋላ ለውጥ የለውም። በተፋረጻ መ እናንተ እኔ ቋልታችን አታቆማ አይታችን አታቆማ እዛ ቁጭ ብዬ ወንበር ላይ ምን ምን ወታችን የምታቁት ያው ከኢትዮጵያ ከመጣሁ በኋላ ይሄን ነው የሚለው። ከሌላ ቅባት ቀይጬ ነው ወይስ የምጠቀመው? ትችያለሽ፣ ከሌላ ዘይት ጋር ቀላቅለሽ መጠቀም ትችያለሽ። በባዶ መጠቀም ይቻላል። ፀጉር ታጠብ ስቲ ማለት ነው። ለፊት ከሆነ በባዶ ተጠቀሚ፣ ግን ለውስጥ ከሆነ ግን ከተለያዩ ዘይቶች ታቀላቅለሽ ብትጠቀሚ ቆንጆ ነው። አረ በደንብ ላል ውሃውን ተጠቅሜ ፀጉር ተጠቀሰብኝ። አረ በጣም ቆንጆ ነው እሱ። እንዴት ሆነ? እንዴት እሱ በጣም ቆንጆ ነው። እንዴት አድርገሽ ነው የተጠቀምሽው? እስኪ ንገሪኝ። ያአሉ ያ ማይ ኔበር ዲስ ኳራንቲን ናይ ኔበርሁድ ታይ የሚመጣው በጣም አንጠሻል። አይተው እስኪ ዛሬ እንኳ መዘነጥ እንኳ ያዘነጥኩኝ ያው ቡና እያፈላሁ ስለሆነ ቀሚስ ነሽ እስኪ ቀሚስ ልብስ አድርጌ ፀጉሬን ላድርቅ ባርቢኪን እየጠበስ ነው ላቸው ቤታ የሚማሮች አለ ግን እኔ ኮመንት ለምን አትመልሽልኝም? እሺ ሱሱዬ ምን ነው እመልሳለሁ። እሱ የሆኑ ግን ከርል አደረገው ይሁን ግን ከርል አደረገው ኖ ከተቀባሹ ከተጠቀምሽ በባዶ ተጠቀሙ፣ ችግር የለውም። በጣም ቆንጆ ነው። እኔ ለልጆቼም ራሱ ይጠቀማለሁ። እኔ እንጃ እንግዲህ አንቺ እንዴት አድርገሽ እንደተጠቀምሽው አላውቅም እንጂ በጣም ቆንጆ ነው። በጅንጅብል አድርጋችሁ ትጠቀሙት በጣም ቆንጆ ነው። ደግሞ በሱ ሰዎች ራሱ እያመሰገኑ አሁን ማለት ነው። እሰራላችኋለሁ። ከሰሞኑ ደግሞ አሁን እመጣላችኋለሁ። እሺ። እና ሌላ ስንጠቅም ጥያቄ አለ። መለጡ እንደመውዳት መለጡ የታለች? ያቻት እሷ እኮ አመፀኛ ናት። ቺንታችሁ ከጅንጅብል ጋር ከሆነ ችግር የለውም። ሌላ ነገር ነው የተጠቀምሽ ነገር እና እንጂ እንትን ያደረግብሽ በጣም ቆንጆ ነው። በጣም ቤታ ትልቋ ልጅሽ በጣም እወዳታለሁ። ምን ልግዛላት? ጠይቃት ቤታ
ቤታዬ ዛሬ አምሮብሻል። አመሰግናለሁ። እሷ እዛ ቁጭ ባርቢካውን እየነፋች ነበር። ይቺ ማከለኛዋ ናት። የበለጡ ታላቅ ምን ይዛለች? እኛ በጣም አችን ለመወድሽ ይዛለች። ምን ይዛለች? እስኪ ተናገር እስኪ ምን ይዛለሽ? በጣም ለምን ይያልሽ ነው? ቡክ ቡክ እፈልጋለሁ። መጽሐፍ ግን መጽሐፍ እስኪ መጽሐፍ የምን መጽሐፍ? የእንግሊሽ እንግሊሽ ቡክ እና የቀፍልኛ ጥፍር ግዙልኝ፣ ጥፍር ግዙልኝ። በቃ አመሰግናለሁ። እስኪ አመሰግናለሁ። በቃ ዘባችኋለሁ ያለቻችሁ ማን ነበር? ጠየቃት። ምን ልግዛለሽ? ያ በጣም ጎበዝ አንባቢ ናት እኮ እሷ። ነገረቻችኋ? አንባቢ ናት በጣም። አያችሁ፣ መጽሐፍ ብዙልኝ፣ እኔ ከእናንተ ምንም አልፈልግም ብላችኋል። እገዛላታለሁ፣ በቃ እገዛላታለሁ፣ መጽሐፍ እገዛላታለሁ። ሄዋንዬ እንዴት ነች? ሰላም ነች ወይ? እንዴት ናችሁ? ሄዋን ሰላም ነው? እንዴት ናችሁ? ቤት ሁሉም ሰላም ነው? ብናትሽ ወንዳ ወንዷን አምጫት፣ አምጣታለሁ። ያዩ ዞንት ሜ ቪዲዮ ፎር ዳንድሮ ሪሊ እሺ፣ እሰራለሁ። ፀጉርሽ ለምን ተብያሹ ነው? ሪሳና ወይስ ኔ የኔ ፀጉር እኮ ዝም ብሎ ራሱ እንደዚህ የሆነ ኔ ፀጉር ምን ነገር ሳይደረግ ማለት ነው። ሪሳንም መቸኝ ልጅ መውለድ ደስ ባለኝ የሆነ ስተሰሻሽ ይሆናል። ጠቀም ያ እውነት ነው፣ እንደዛ ይሆናል። ጠቀ ጥፍር እኮ አንድ ባንድ ነው ማርኪዮ አይፈቀድልትማ እኛ ጋር። ምን አለ መሰላችሁ፣ ቤታችን ሩል ነው ማለት ነው። ቤታችን ሩል ውስጥ ምን አለ መሰላችሁ፣ አንዳንዴ ነው የምፈቅድላቸው ጥፍር እንዲያደርጉ ወይ ደግሞ የጥፍር ቀለም እንዲቀቡ አመት በዓል ሲሆን። አሁን ለምሳሌ ባለፈው ሳምንት አድርጎ ነበረ፣ ለምን አመት በዓል ስለነበር ማለት ነው። ከዛ ውጭ ግን አይፈቀድላቸው እና ይወዳሉ በጣም ጥፍር ኩል መቀባት፣ እንደዚህ ሊፕስቲክ ምናምን ሜካፕ ያ ይወዳሉ። ግን ግን እንዳይቀቡ ነው ማደርጋቸው ማለት ነው። አይ እንኳን አደረገች ጸጉሬን ዶክተር ሲሆን ሮዝ እንዴት አደረገቼ ይጠቀም አሳይሻለሁ። እሺ አላቢሪታ ሺል ብሪሊያንት እሺ አስክ ቡክ ያ ሺ አስኪን ቡክ ሰርቪስ ውስጥ ነው። ምን ይሻለኛል? እሰራላችኋለሁ። ሊያ ታቅርብልኝ። ሪታ ሁለተኛዋ ልጅሽን በራቡ የትኛዋን እቺ ማሳማ ነው ዳራታ ለደብቁ እንዳና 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 ነው የምትፈልጉት? አንቺ ደግሞ ምን ትያለሽ? አንቺ ምን መልካለሽ? አመሰግናለሁ። አስተዋይ ደግሞ የተጻፈውን ያነባል። የሚነግሩት እዛው የሚያነበው የተጻፈውን የሚያነበው ይማ ማለት ነው። የተጻፈ አንብቦ ለራሱ ነው መገንዘብ ሚች የሚፈልገው። አማርኛም ተጻፈ ምንም ተጻፈ ይህንኛው አንብቦ ተመራምሮ አገናዝቦ መናገር የሚወደው ይህንኛው ማለት ነው። ይጂ በቃ ወደ በቃ ባይ ባቸው ጓ እንደምትጠራለች
degree Adam. እንዴት እንደሆነሽ ነግራችኋለሁ በቃ ምን ሆናችሁሽ ብለንኛ ኑ ተነሱ ልትነሱ እዩ ምናም ስለኛ ደሞ ዝምብ ገብቶ ደሞ ቻይ ታይታ ነው ብለን ድንጋጤያት ይሮጥም ማለት ነው ትሉ ምን አይታ ቢሆን ጥሩ ነው ግን ማስጨቃ ጨቃ ነው ታጣጣ እንደዛው ነው ነይ በለጡ ነይ እስኪ ነይ ነይ በለጡ አቤት ያቸው እንዴት ናችሁ ያቸው እስኪ እንዴት ናችሁ ለምን እንዴት ናችሁ በይ ለምን እንዴት ናችሁ ባይ? እንዴት ናችሁ ባይ? በጣም በጣም ይቁም ይበቃሽ። እንዴት ናችሁ ባይ? እንዴት ናችሁ? እንዴት ናችሁ ባይ? እስኪለጡዬ እንዴት ናችሁ ባይ? እስኪ እንዴት ናችሁ? ነገ በለጡ ቦታ ታይላት። ምላሽ ለቻያችሁ አታ እናንተና ማታ እና ጋር እንደንቀን እናለ ከዛ በኋላ ጋር መጥቷል ላንፋለሽ ቻረቀው ለታ ምንድነው ግን ማጨረቃይ ታማ ነብል ዳጎ ይጥባው ያፈጠው ኮሮይ ማለት በለከም በለጡ ቁጣ ታይላችሁ አፋ አምስት አመት ነው አፋን እስካሁን በደንብ አልፈታችም እንደምንጣው ማለት ነው ትኮላት ደፋለች እና በጣም ነው መኮላት አፋን ነው ሞድ እንደዚህ ነው ለታም ያው ሄደች ያለሽ ካሜራ ይናንተ ደግሞ አሁን ሌላ ጊዜ ቢሆን እኮ አስከብኝ ብላ ነበር መገበው ያ ገብራል ወጣ ግን እዚህ ካሜራ ላይ ስታቀርባቸው እና የሆነ በጃፍ ውስጥ ይዟቸው የሚናገሩት ነገር የተለያየ ነው ከሚገርማቸው አንዴ ካሜራው ደግሞ የሚናገሩት ነገር ማቹን ነው የሚያቃቸው ብታዩ እና አንዴ ሊዛት ሞክራለሁኝና ሶፋስ ላይ ኢንጆይ እንጆይ ታደርጋለሽ በለጡ ነው እንጆይ የምታረጋኝ እኔ በጣም ማጅቡ ሁሉም ሁሉም እንጆይ እኔ በለጡ ነው እንጆይ ማረጋው ወይስ ኤሊያና በለጡ የቤት ስሟ ነው በለጡ አባቴ ይላታል ኪያ ይላታል ብዙ አይነት ማሪ ያላት ሷፋ በጣም ብዙ ስም ያላት ማራም ምንድን ነው የሚሏት ማን ነበር የሚሏት አንድ ስም አላት ደግሞ እዚህ የሚጠሯት ልጆች ማለት ነው የተለያየ ስም ነው ያላት ባዛ ቤት ትምህርት ቤቱ አስጣጣ ማስቂኝ ናት ከተከታተለ ተማሪዎች ማለት ነው ይወዳታል በጣም ተማሪዎቹ አጠቃላይ በሷ ምክንያት ይወላችሁ በሳምንት ልደት እንደተጠራች ነው ካልንዲክስ ዛሬ ታመት ካንቻይቺ የባለቤት ጸጉር በኋላ ተመጣጣኝ ነበር ተብላ ካስተመር ይባላል የቀባ ነው እንዴት ሙሉ እንደሆነ ለራሴ ማመንጣት አመረግና ለኔ ተቀብያለሁኝ አው ይህ ስኮ በጣም ቆንጆ ነው እኔ ምን ያልሰራሁት ነገር አለ በእናታችሁ ተውኝ
አሁን ልጅቱ አለ ማሳያችሁ ይሄ ነገር አለ በጣም ይሄ ነገር አለ ማሳያችሁ አይ ፋክሰን ሙዝም ማሳያችሁ ነበር አሳያችኋለሁ በደንብ ተያዙ ያስታውቃሉ ደስ ይሉ በቃ መጣ በቃ ቅዝቃዜ መጣ በቃ ወደ ቤት እንግባ በቃ በጣም ሰላም ደሩ በጣም አመሰግናለሁ ነገ ደግሞ እንገናኛለን ይሄን ቪዲዮ አጠፋለሁ ለምን ኮፒራይት እንዳልከሰስ ማለት ነው እና በቃ ባባይ ለና ደሩ ቴንክ ዩ